ያለምንም ኢንቨስትመንት ያለምንም ወጪ ነው ይህንን ስራ የምትሰሩት ማለት ነው። በጣም ቀላልና ሲምፕል የሆነ ነገር ነው ማሳያቸው። ምንም ኢንቨስትመንት አታደርጉም። ይህንን ዌብሳይት ሁላችሁም እንድትጠቀሙበት መክራችኋለሁ ማለት ነው። እዚ ላይ እንደምታዩት ዌብሳይቱን ከታች ዲስክሪፕሽን አሁን ከምታዩት ቪዲዮ ስር አስቀምጥላችኋለሁ ሊንኩን ማለት ነው። ዌብሳይቱን ሊንክ አስቀምጣላችኋለሁ። እዛ ጌት ስታርትድ ብላችሁ እዚ ላይ ትገባላችሁ። አሁን እንዳያችሁት እዚ ላይ ስክሪኑ ላይ ስቴፑን በደንብ እያያችሁ ጌት ስታርት ስትሉት ወይም ሬጂስተር ወይም ሎጊን የሚል ሊመጣላችሁ ይችላል። ግን እዚ ላይ ጌት ስታርት ነው የሚለው እንደምታዩት። እዚ ላይ ዩዘር ኔም ታስገባላችሁ ማለት ነው። ዩዘር ኔም ታስገባላችሁ የራሳችሁን ዩዘር ኔም ታስገባላችሁ ማለት ነው። ከዛ ኢሜል ነው የሚያስፈልጋችሁ። ከዛም ቀጠል ፓስዋርዳችሁን ታስገባላችሁ ማለት ነው። ስለዚህ ኖርማሊ እነዚህ ነገሮች ናቸው የሚያስፈልጉ ማለት ነው። እዚ ላይ እንደምታዩት አንደኛው ዩዘር ኢሜል እና ፓስዋርዳችሁ። ፓስዋርዳችሁን መጀመሪያ የሰጣችሁትን ደግማችሁ ትሰጡታላችሁ ማለት ነው። ይህ ዌብሳይት በጣም አሪፍ ነው። ዝምላችሁ እናንተ ከፍታችሁ ማይን ማድረግ ነው ማለት ነው። ብትፈልጉ በቢትኮይን ብትፈልጉ በዶላር በፈለጋችሁት የተለያዩ የቢትኮይን አይነቶች አሉ። በኋላ ላይ ስንደርስበት ታዩታላችሁ ማለት ነው። ስለዚህ እኔ ሁሉን ነገር ሞልቼ ተመልሼ መጥቻለሁ ማለት ነው። እንደምታዩት እነዚህን ቲክ ቲክ ታደርጋላችሁ። ካፕቻ ነው ቲክ ታደርጓታላችሁ። እዛ ታች አግሪመንት አለች፣ እሷንም ቲክ ታደርጉና ከዛም ቀጠልችን ሳይን አፕ የምትላለች ሳይን አፕ አካውንት የምትላለች እዚህ ላይ በቢጫ ማለት ነው። እንደምታዩት ችን ሳይን አፕ ስትሉት እንደዚህ ይመጣላችኋል ማለት ነው። ሶ አሁን ወደ ሎጊን ብለን ገብተን አሁን በገባ ነው ፓስዋርዳችን ማለት ዩዘር ኔማችንና ፓስዋርዳችን አስገብተን እናየዋለን ማለት ነው። ከታች ሎጊን የምትላለች እሷን ሎጊን ብለን እንገባለን። እንደምታዩት የዩዘርኔም እና ፓስዋርድ እንዳስገባ እየጠይቀኝ ነው ማለት ነው። ቅድም የከፈትኩበትን ዩዘርኔም እና ፓስዋርድን አስገባለሁ። ኦኬ ፓስዋርድን ማስገብቻለሁ። እታች እንደምታዩት ካፕቻ አለ፣ እሷን ክሊክ ታደርጋላችሁ። ካፕቻዋን ክሊክ እናደርጋለን። እንደምታዩት ክሊክ ራይት አድርጎልኛል ማለት ነው። ስለዚህ ሎጊን የምትለዋን ሳይን አፕ ወይም ሳይን ኢን የምትለዋን እነካለው ማለት ነው። ስለዚህ ኖርማሊ ቀጥታ አሁን ገብተናል ማለት ነው። እንግዲህ ስለዚህ እንደምታዩት እንግዲህ ከታች እንደምታዩት እነዚህ ነው የመጀመሪያው ቢትኮይን ነው። ስለዚህ ማይን ለማድረግ ቢትኮይን ማይን ማድረግ ከፈለጋችሁ ይችን በአረንጓዴ ከለሯን ማለት ሰማያዊ ከለር አለች፣ እሷን ስታርት ማይኒንግ የምትለዋን መንካት ነው ማለት ነው። አይ ይህንን አልፈልግም ካላችሁ ደግሞ ሌሎች ወደ ታች ስክሎር እያደረጋችሁ ማየት ትችላላችሁ። እኔ ቢትኮይን አይደለም የምፈልገው ካላችሁ ይኸው እነዚህ በሙሉ እንዳሉ ላይት ኮይን አለ፣ ዶጌ ኮይን አለ፣ የተለያዩ ኮይኖች አሉ። እንደምታዩት እዚ ላይ በተለይ እዚ ላይ የምትሰሩ ሰዎች ከዛሬ በፊትም እንደዚህ ያሉ የኦንላይን ስራዎች ለቅ ያለው ቢትኮይን የምሰሩባቸውን ታውቁታላችሁ። ስለዚህ ደስ ያላችሁን እናንተ ስታርት ማይኒንግ ብላችሁ መንካት ነው ማለት ነው። እኔ ለምሳሌ ከዚህ ውስጥ ይሄ ቲአርኤክስ የሚለውን ማይኒንግ ላድርገው። ይኸው አሁን ማይኒንግ እያደረግኩ ነው ማለት ነው፣ እየቆጠረ ነው። እንደምታዩት በአረንጓዴ ከለር አድርጎታል። ቅድም ሰማያዊ ከለር ነበር፣ አሁን ማይኒንግ ብሎ በአረንጓዴ ከለር አድርገው ማለት ነው። ሶ እናንተ ደስ ያላችሁን መርጣችሁ ማይኒንግ ማድረግ ብቻ ነው ማለት ነው ከእናንተ የሚጠበቀው። ስለዚህ ከዚህ ላይ ምንም ኢንቨስት አታደርጉም። የኢንተርኔት ኮኔክሽን ካላችሁ በተለይ ኮምፒውተር ያላችሁ ሰዎች ከኮምፒውተራችሁን ከፍታችሁ ማይኒንግ አድርጋችሁ ዝምላችሁ ከፍታችሁ መተው ነው ማለት ነው። ሶ የሚቆጥርበት ሃሽንግ አለ። እሱ ለጓደኞቻችሁ ሊንካችሁን ሼር ስታደርጉ ስትጋብዙ የሚቆጥርበት ፍጥነት እየጨመረ ይሄዳል ማለት ነው። ለብዙ ጓደኞቻችሁ ሸር ስታደርጉት ባደረጋችሁት ቁጥር ማይን የሚያደርግላችሁ ፍጥነቱ ስፒዱ በጣም እየጨመረ ይሄዳል ማለት ነው። ስለዚህ እናንተ አሁን ከታች ዲስክሪፕሽን ስር ባስቀምጡላችሁ ሊንክ ትገባላችሁ ማለት ነው።
ለኔ እናንተ በገባችሁ ቁጥር ለኔ ስፒዱ እየጨመረ ይሄዳል ማለት ለእናንተም ልክ እንደዚህ በተለያዩ ሶሻል ሚዲያዎች ላይ ሼር ስታደርጉ የሚቆጥረው ስፒድ በጣም ፈጣን ይሆናል ማለት ነው። የእናንተ ሊንክ እንዴት እንደምታገኙት በኋላ አሳያችኋለሁ ማለት ነው። በጣም በነፃ እንደዚህ አርጋችሁ ብትፈልጉ ቢትኮይን ብትፈልጉ በዶላር እንትን ማለት ትችላላችሁ፣ ማይኒንግ ማድረግ ትችላላችሁ ማለት ነው። እዚህ ላይ ዴስክቶፕ ሞድ ማድረግ ትችላላችሁ። ከላይ የሶስት ነጥቧን ነክታችሁ ማድረግ ትችላላችሁ። እቺ ነክታችሁ ዴስክቶፕ ሞድ ማድረግ ትችላላችሁ። ሶ እንደምታዩት እዚህ ላይ የተለያዩ እንትኖች አሉ። ወይም ይሄንን ዴስክቶፕ ሞድ አድርጌዋለሁ። ይሄን ላጥፋውና አሳያችኋለሁ። ኖርማሊ በስልክ ላድርገውና እንዴት እንደምትገቡ እዚህ ላይ እንደምታዩት ኦፕን ሜኑ አካውንት የሚላለው ኦፕን ሜኑ አካውንት የምትለዋን ስትነኩት ሌሎች በሱ ውስጥ ያሉ ነገሮችን ያመጣላችኋል ማለት ነው። ይኸውላችሁ እንደዚህ ያመጣላችኋል። በስልካችሁ ስለሆነ እንጂ በኮምፒውተር ቢሆን ቀጣ ይሄንን እዚህ ላይ የምታዩትን ቀጣይ ያመጣላችኋል ማለት ነው፣ በሳይድ ባር ማለት ነው። ሶ እንደምታዩት ቦነስ አለ እዚህ ላይ እንደምታዩት የመጀመሪያው ቦነስ አለ። እሱ ቦነሱን ስትነኩት ፍጥነቱ እንዲጨምርላችሁ የሚያደርግ ነው ማለት ነው። ማይኒንግ ሲያደርግ ፍጥነቱ እንዲጨምርላችሁ የሚያደርግ ቦነስ አለ። በየቀኑ እየገባችሁ ይህንን ቦነስ እንትን ማለት ትችላላችሁ። እዚህ ላይ ካብቻ አለች። እሷን ካብቻ እንትን ትነኩና ቀጥታ ትነኩታላችሁ። እንደምታዩት 0.005 ሬት ያሳየኛል ማለት ነው። በዚህ መንገድ ፍጥነቱ አሁን ጨመረልኝ ማለት ነው። ከነበረው ላይ ይጨምራል ማለት ነው። ሌላው የወዝ ላይ ይችን ነክታችሁ የእናንተን ሪፈራል ለጓደኞቻችሁ መጋበዝ ከፈልጋችን ነክታችሁ ላችሁ ይህንን ሼር ማድረግ ትችላላችሁ ማለት ነው። ይሄ ደግሞ ዊዝድሮ ለማድረግ ከፈለጋችሁ ይኸው ዊዝድሮ ሚኒመሙን ያሳያችኋል። ሚኒመም ከዚህ ስትደርሱ ማውጣት ብሎ ያሳያችኋል። ለምሳሌ ላይት ኮይን 0.2 እያለ ይቀጥላል። ሚኒመሙ እዚህ ስትደርሱ ማውጣት ምችሉት፣ ከዛ ካልደረሳችሁ ማውጣት አትችሉ። እንደዚህ ያደርገ ያሳያችኋል ማለት ነው። በዚህ መንገድ ስራውን መሰራት ትችላላችሁ ማለት ነው ጋይስ። ከተመቻችሁ ሼር ላይክ አድርጉት፣ ሳብስክራይብ ማድረግ እንዳትረሱ። ሌሎች ቪዲዮዎች ስለቅ ለእናንተ በኖቲፊኬሽን መልክ እንዲደርሳችሁ የኖቲፊኬሽን መልኳን ምልክቷን መንካት እንዳትረሱ። ስለተከታተላችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። በያላችሁበት ሰላም ሁኑ። አገራችን ሰላም ያደርግልን። አመሰግናለሁ። ቴንኪዩ ቨሪ ማች።